ይላል የሰማይ አምላክ እግዚአብሔር። መንታ ስላረገዘች ስለ ምድርህ እንዲህ እናገራለሁ። ሕዝቤ ሆይ ምድርህ ክፉ እጅግ መልካምም አርግዛለች። ሴት ስትወልድ ያረገዘችው ደም አይፍሰስ ብለህ እንዴት ትከሰኛለህ? ፍረድ ብለህ ደም አይፍሰስ ትለኛለህ? አንድ ደም እንዳይፈስ ትለኛለህ? ጸሎትህ ተደበላለቀ። ፍረድ ካልከኝ እኔ ፈራጅ ነኝ፣ እፈርዳለሁ። አስቀድሞ የሚወለደው ክፉ ነው። ክፉ ከዚች ምድር ላይ ሲያሴር የኖረውን ሁሉ አጠራቅሞ ሊወለድ አዘብዝቧል። በዚህ ጊዜ ይላል የሰማይ አምላክ ድቅድቅ ጨለማ ይሆናል። ጊዜውን ግን ስለ ምልጃ አሳጥረዋለሁ። በዚህ የጨለማ ጊዜ ይላል ሰራዊት ጌታ ወላጅ ልጆቹን ልጆችም ወላጆቻቸውን ማየት እስከማይችሉ ይጨልማል። ጸጥታ ጸጥ በሉ። አሜንም አይባልም፣ እየየም አይባልም። አጥሩ፣ አጥልሉ፣ መርምሩ ይላል የሰማይ አምላክ እግዚአብሔር። በዚህ ጊዜ ይላል የሰራዊት ጌታ እግዚአብሔር ባል ሚስትን ሚስትን ባል ማየት እስከማይችሉ ድቅድቅ ጨለማው ይበረታል። ግን ስለ ምልጃ ቀኑን አሳጥራለሁ አይባልም። ጸጥ በሉ፣ አሜን አትበሉ ይላል የሰራዊት ጌታ እግዚአብሔር። የክፉ ሲወለድ ዓለም ያምጣል። ስለ አንተ ስለ ምድር የሚገዳቸው በሩቅ በቅርብ ያሉ ያምጣሉ። እኔም ቀኑን አሳጥራለሁ ይላል የሰራዊት ጌታ እግዚአብሔር። ቀጥሎ የሚወለደው እጅግ መልካሙ ነው ይላል የሰራዊት ጌታ እግዚአብሔር። ከአራት ማዕዘን ምድርን ሁሉ ነገድን ሁሉ የሚጠራ ይሆናል። በክፉ የተበተነውን ሕዝብ ደግሞ ሰበስባለሁ ይላል የሰራዊት ጌታ እግዚአብሔር። በዚህ ጊዜ ይላል የሰራዊት ጌታ እግዚአብሔር እግዚአብሔር ትቶናል፣ አሳልፎ ሰጥቶናል ብላችሁ እንዳታማርሩ። አስረክባችሁኛል፣ ምድርህን ተረክቤያለሁ፣ ደግሞም በምድር ላይ በክብር አልፋለሁ ይላል የሰራዊት ጌታ እግዚአብሔር። ክፉዎችን የሚያሳፍር እጄ ይዘረጋል ይላል የሰራዊት ጌታ እግዚአብሔር። ምድርን ለመቆራረስ በዘረኝነት የመጣውን ሁሉ ክፉ ነቅዬ አወጣለሁ። የግድየ ልጅን ሁሉ አስወግዳለሁ መልካሙ ከተወለደ በኋላ ይላል የሰማይ አምላክ እግዚአብሔር። በዚህ ጊዜ እንኳን ምድርን ተቆራርሳልተን የሄዱትን ምድሮች መልሳለሁ ይላል የሰራዊት ጌታ እግዚአብሔር። ኤርትራ ትመለሳለች፣ ጅቡቲ ትመለሳለች። ሀ ብለህ ቁጥር ጻፍ፣ ሐሰት ነው ብትል እድሜ ቆጥሮ ቀን ይመልሰዋል ይላል የሰራዊት ጌታ እግዚአብሔር። ክፉዎች እስኪያፍሩ ድረስ አደርጋለሁ። በክፉ ላይ ለምን እንዲሆነ አትበለኝ። በዓለም ላይ ካለው ክርፋት ይልቅ የቤት የኃጢአት ክርፋት አስቆጥቶኛል ይላል የሰራዊት ጌታ እግዚአብሔር። ስለሆነም በቤቴም ባሉት ላይ ፍርድ ስለሚከናወን እንዳትከሰኝ፣ ሕዝቤን እንዳትከሰኝ፣ ለምን እንዳትለይ፣ እኔ ለይቶ የሚመታ በትር አለኝ ይላል የሰራዊት ጌታ እግዚአብሔር። በዚህ ጊዜ ይላል የሰራዊት ጌታ እግዚአብሔር በምድር ላይ እንደዚያም እንደዚህም በማልፍበት ጊዜ ለምን ሆነን አስወግደህ እንዴት ሆነ አስረዳይ፣ እውቀትን ልቀቅልኝ፣ መረዳትን ልቀቅልኝ፣ ጥበብን ልቀቅልኝ በለኝ። ባለማወቅ የምትጸልዩት የተደባለቀ ጸሎት ጸሎ ትክክል መስመር እንዲይዝ ይልቁን ራስን አስተካክልልኝ ይላል የሰራዊት ጌታ እግዚአብሔር። አንተን ፍለጋ ከአራት ማዕዘን ጠረንን ቀይር፣ ጠረንን ፍለጋ ሕዝብ ዓለም ይመጣል።
ምድርንም አሰፋለሁ ይላል የሰራዊት ጌታ እግዚአብሔር። መጥበብ አይሆንም ይላል እግዚአብሔር። መበላላት አይሆንም ከዚያ በኋላ ይላል የሰራዊት ጌታ እግዚአብሔር። የምትሰማውና የምታው የረሃብ ድምፅ አይሰማም አይሰማምም፣ የጦርነት ድምፅ አይሰማም አይሰማምም ይላል የሰራዊት ጌታ። መለያየት አይሰማም አይሰማም ይላል የሰራዊት ጌታ እግዚአብሔር። የሰላምና የተረጋጋች ምድር ትሆንልሃለች። እያደገች የምትሄድ ምድር ትሆናለች። ምትፈለግ ህዝብ ትሆናለች። ምትወደድ ህዝብ ትሆናለች። ምድሯ መልካምን በማብቀል ትመሰገናለች፣ ትታወቃለች ይላል የሰራዊት ጌታ እግዚአብሔር። ከአንተም መልካምን አወጣለሁ ይላል የሰራዊት ጌታ እግዚአብሔር። ከአንተም ክፉን አባርራለሁ ይላል የሰራዊት ጌታ እግዚአብሔር። ጌጠኛ ነገር ይሆናል ይላል የሰራዊት ጌታ እግዚአብሔር። በፍጻሜ ጊዜ ስለዚህ ቤት እናገራለሁ ይላል የሰራዊት ጌታ እግዚአብሔር። ይህ ቤት ይላል የሰራዊት ጌታ እግዚአብሔር በቀደመ ክብሩ ሳለ የምታውቁ አባቶችና እናቶች ስሙ። ካወቃችሁት የሚበልጥ ነገር ከፊታችሁ አለ። ያ የከበረ ነገር በሚበልጥ ክብር ሳለብሰው ይላል የሰራዊት ጌታ መደነቅና መገረም ይሆናል። ከዚህ የሚነደው እሳት ዳር እስከ ዳር የሚዳረስ ይሆናል። በሌሎች አስቀንቻለሁ። አዎ ውስጥህ ደንግጧል። ነገር ግን አሁን ካንተ ጋር መብለጭለጭ ይጀምራል፣ መንቦግቦግ ይጀምራል። ክረምት ከሩቅ በድምፅ እንደሚያስተጋባ በብልጭልጭታ እንደሚያስተጋባ ከዚህ ቤት ያስተጋባል ይላል የሰራዊት ጌታ እግዚአብሔር። ታላላቅ ሰዎች ይወለዳሉ፣ ታላላቅ ስራም ይደረጋል ይላል የሰራዊት ጌታ እግዚአብሔር። ቤቴን በእሳት እሞላለሁ፣ በክብር እሞላለሁ፣ በሚያስገርም ታምራትና ድንቅ በምልክቶች ሁሉ እሰራለሁ ይላል የሰራዊት ጌታ እግዚአብሔር። የቆዩትን ሁሉ እጎበኛለሁ፣ አልተው ቤቴን አልተው፣ አልተው ህዝቤን አልተው፣ አልተውም ምድሬን አልተውም። የተገፋውን እግዚአብሔር አነሳለሁ ይላል። የተጣለውን አነሳለሁ ይላል። የተረሳው አስባለሁ ይላል የሰራዊት ጌታ እግዚአብሔር። ፍጻሜ እንዲህ ይሆናል ይላል የሰራዊት ጌታ እግዚአብሔር።